አልተላለፋችሁም እናንተ ፍላጎትና የህዋት ፍላጎት? ሚሽኑፉ አንዳንዶቹ ባለስልጣኖች በሄሊኮፕተር ጭነው ካርድ የወሰዱበት ሁኔታ እንዳለ እናቃለን። ስለዚህ እኛ በመርጫ ቲያትር ልንቀጥል አንችልም አይቻልም። ስልጣንን ሰው ተጎትቶ እንኳን ከስልጣን ወንበሩ በማይወርድበት ሰዓት መልቀቃቸው 27 አመት ሙሉ ሲከፍቱት ሲቆልፉት የነበረው በር ሳይዘጉ ቁልፉም ሳይስረክቡ እንደሌባ ነው ሸሽተው የሄዱት ሁሉ። አምባገነናዊ የመሆን ምልክቶች እየታዩ ነው። ማሰር ካለ እሷ ወደ ሄደችበት ቦታ ነው ማሰር ያለው። ተቃዋሚዎች የሚታሰሩ የሚንገላቱ ያንን ስሳቸውን ብቻቸውን በግለሰብ ደረጃ መታገል የሚችሉባቸው ሁኔታዎች ነበሩ። ሐዋሳ ላይ እጃቸው አውጥተው መርጠዋል ለዶክተር አብይ። ስለዚህ ይሄ መንግስት ፈርሶ ከሆነ እነሱ ኢህአዴግ ፈርሶ ከሆነ እነሱ ያፈረሱት ነው ማለት ነው። ስለ ዓለም አቀፍ ማህበረሰቡ ሊያስጠይቁ የሚያስችሉ ነገሮች ምልክቶች አሉ ወይ? የሀገራቸውን ሉዓላዊነት አሳልፈው ለመስጠት የተዘጋጁ መሆናቸውን የሚያሳየን። አንድ ፓርቲስ ቢፈርስ ባይፈርስ ከሀገር መፍረስ ጋር መገናኘት አለበት? መገንጠል ማለት ማነስ ነው። ትንሽ መሆን ችግሩን በአንድ አካባቢ ብቻ እንዲወሰን ማድረግ ብቻ ነው። ፈንቅል ማለት ምን ማለት ነው? እነዚህ ሁሉ የህዝብ እንቅስቃሴዎች አሉ ተደርጓል። አሁን በተቃዋሚ ጎራ ያሉትም ክልሉን እያስተዳደሩ ያሉትም ቢተውትና ወጣቱ ራሱ የራሱን እድል በራሱ ቢወስን። ወራሪ የለም ለትግራይ ህዝብ ሊወር የተዘጋጀ ኃይል የለም። ለትግራይ ህዝብ የሚሰራ ካለ ፌደራል መንግስቱ ነው። ሊሰራ ይችላል ነው ቢመቻችለት ነው። አሁንም እየሰራ ነው። አልመለሱም። ዝም ብሏቸዋል። ይሄ መንግስት ገበሬዎች ናቸው ያልመለሱ፣ ራሱ ክልሉን ያልመለሰ ሰብስቦ ያልመለሰ የክልሉ መንግስት እንጂ። እንደዚህ ያደረግ ፌደራል መንግስት ይህን አላደረገም ማለት ውሸት ነው።